Hey. ደናና ደናኔ ደናኔ ግን በጣም ደክሞኛል። ድካም ሊገለኝ ነው ማረፍ አለብኝ። አምላኬ አንገቴን በጣም አሞኛል። ደም ስልቻል ነበርች ነበርሽ ግን ሃይሪ ነበርና በጣም አስቸግሮ ስለነበር እሱ እንዲሄድልኝ ብዬ ልጅቷን በግዜ እንድትሄድ ፈቀድኩላት። በቃ ምንም ችግር አልፈለኩም ነበር። እሺ ግን በእንደዚህ አይነት ሁኔታ ምንድን ነው የሚፈጠረው? ብቻ መቀጠላችን። አይ ብቻዬን አልነበርኩም። አንዳንዴ ጀንጊዝ ለመርዳት ይመጣል። የሚያደርገው ነገር አለ። ካፌውን ትቶ ይሄዳል ይመጣል። በቃ አርፎ አንድ ቦታ ቁጭ አለ። እሺ ይኸውልህ፣ የሆነ ሰው ታገኛለህ። ሌላ አማራጭ መውሰድ አለብሽ። ግን ጨዋ ስርዓት ያለው ሰው ከየት ይገኛል? አንድ ሰው ብና ምን አይነት ችግር ውስጥ እንዳስገባን አይተሃል። በቃ ማይሆን ነገር ነው ያጋጠመኝ። ይኸውልህ፣ እሺ አውቃለሁ። ቦራ ሙሉ ለሙሉ የኔ ጥፋት። እንደዛ ያልኩት አንተን ለመንካት ፈልጌ አይደለም። እንዳይከፋ እሺ? አንተን ለማስከፋት አይደለም። እሺ ግን ስማኝ፣ ከመጣ እዚህ እንዲቆይ እንዳታደርገሽ። ለምን? 5 ደቂቃ አይሆንም እዚህ እንዳይቀመጥሽ። እሺ እሺ፣ መቆየታች የአንተን ጸባይ አውቀዋለሁ። ትራራለህ፣ ግን እዚህ እንዳይቀመጥ እባክህ። እሺ ይገባኛል። እምቢ ማለት አልችልም። ሁሌ ምህረት አረጋለሁ፣ ግን ያን ያህል የዋህ አይደለም። አባዬ ተው። እሺ በፈጠረ አምላክ። እሺ በቃ እሺ፣ በቃ ሄጃለሁ። ግን በድንገት ተነስተን ሂድ ብለን ትእዛዝ መስጠት አንችልም። ይህንን ታውቃለህ። ገንዘቡን መመለስ አለብን። የፈለገ ነገር ቢፈጠር እሱ ለትክክል ያልሆነ ስራ መስራት የለብንም። ይኸውልህ አውቃለሁ፣ እኔ እሱን አስተካክለዋለሁ። እሺ ምንም አይፈጠርም። እሺ ግን ባዘገየው ቁጥር ተስፋ እያረገ ይመጣል እና ይቅርታ የምናደርግለት ይመስለዋል። ማን ያውቃል? ምናልባት ገንዘቡን የምንወስድ እየቀለድክብኝ መሆን አለበት አባዬ። የሰው ልጆች ሊያደርጉ የሚችሉትን ነገር ልትተነብይ አትችልም። ይኸውልህ ይሄ ልጅ ራሱን ገልጾ ያውቃል። እንዴትም ብለን ይህን ገንዘብ መልሰን እንስጠው። ብዙ አናስጠብቀው። እሺ ዛሬ ምሽት በአስቸኳይ ሁሉንም ነገር ጨርሷለሁ። እሺ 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 ልሄድ ነው በቃ። እሺ በል በቃ ሂድ። አሊ እንኳን ደህና መጣ። እየበላሁ ነበር። ና ግባ። ገንዘብ ልሰጥ ነው የመጣሁት። ኧረ ተው። የምን ገንዘብ ነው? እንካ ወሰደው ቦራ። ብዙ ነገር አበላሽቻለሁ አሊ፣ ወድቻችኋለሁ። በጣም አፍሬያለሁ። እንደዚህ አታድርግ፣ ከዚህ በላይ አታሳፍ። አሁን ገንዘብህን መውሰድ አለብህ። ከራውፍ አባቴ ጋር ያለህን አጋርነት አሁኑኑ ታነሳለህ። ተመልከት። እዚህ ጋር አድርጌልሃለሁ። ከእኛ ጋር ምንም የሚያገናኙ ነገር የለም። ምን ማለት ይችላል? ሁሉም ነገር እንደዛ ባይሆን ደስ ይለኝ። እኔም ደስ ይለኝ ነበር። አስቀድሜ ምን አይነት ሰው እንደሆንክ ባውቅ ኖሮ ቤተሰቤን ከማስታወቄ በፊት ባውቅ ይሄን ላይ እንዳሁኑ ሰው ፊት አልዋረድም ነበር። የምትለው ነገር በሙሉ ትክክል ነው። አንድ የመጨረሻ ነገር አለ። ደሪንን ትንሽ የሚጎዳ ነገር ካረግ ወይም እሷን ለመጉዳት ብታስብ እንኳን ቦራ፣ አንድ ነገር ብታደርግ አሁን የምልህን እመነኝ። የምልህ ነገር ገብቶሃል አይደል? ያረከው ነገር እንዲጸጽት ነው የማደርግ። ገባ? ሁሌ እኔ ላይ መደንፋት በጣም ቀላል ነው፣ ግን አንተን የምጎዳህ እኔ ብቻ አይደለሁም። በነገራችን ላይ ራስህን ከወይዘሮ ቤልጊን ተከላከል። ቆይ አንተ ሰው የዚችን ሴት ስም ከዚህ በኋላ እንዳታነሳ አላልኩ? እየነገርኩ ነው። ሴትዮዋ በጣም አደገኛ ናት፣ የችግሮች ሁሉ ምንጭ ናት። ዝም በል፣ የደሪን እናት ናት። እንደዚህ አትበላል። ላለማውራት ብላ ራሷን ለማጥፋት ሙከራ አደረገች። እናንተም አመናችኋት አይደለም? ግን መጀመሪያ እኔም አመኛት ነበር። እሷ ራሷን የምታጠፍ አይነት ሴት አይደለችም፣ እያስመሰለች ነው። ስለማታውቋት ነው። በቃ እኛ እንዳትቀርበን ነግሬሃለሁ። የምልህ ይገባሃል አይደለም? ዛሬ ቤልግንን አይቻታለሁ፣ ተገናኝተናል። አሁንም እያስፈራራች ነው። በጣም ተናዳብኛለች። በእኔ ብቻ ሳይሆን ግን በሁሉም ሰው ነው። ደሪንን ከእሷ ጠብቃል። ራስህንም ሆነ ደሪንን ከእሷ መከላከል ነው ያለብህ። ያቺ ሴት አደገኛ ናት፣ በጣም አደገኛ ናት። አትድከም። ስለዚህ ነገር ምንም አያገባም። እሺ በቅርቡ ሁሉም ነገር ይገባሃል አሊ። አይደል አሊ?
ትላንትና ማታ ወይዘሪት ለሪን ስትመጣ ተኝታችሁ ነበር አይደል? ላቱ ተኪን ስነግረው በጣም ተናዶ ነበር። እንዳባረራችሁ ፈልጎ ነበር። በነገራችን ላይ ማድረግ ያለብኝ እሱ ነበር። ግን የቤተሰቦቻችሁና የልጆቻችሁ ነገር አሳስቦኝ ነው። ስለዚህ ሁለተኛ ድል እየሰጣችሁ ነው። አሁን ደግሞ ስራው ላይ ሆናችሁ ትተኛላችሁ። አንድ ጠበቃ ቀኑንና ሌሊቱን ነቅቶ በደንብ መጠበቅ ነው ያለበት። በሩን ብቻ ሳይሆን አትክልት ቦታውንም መቆጣጠር አለበት። ሁሉም ሰው በደንብ ስራውን ቢሰራ ምንም አይነት ችግር አይኖርም ነበር። ግን ካሁን በኋላ አንድ ስህተት የሚሰራ ሰው ራሱን ከበር ውጪ ነው የሚያገኘው። ገባችሁ? በሉ አሁን ወደ ስራ ተመለሱ። ወይዘሮ ቤልጊን ከመደብሩ የገዛሽውን ነገር ልከውታል። እባክሻው መተሽ ታይቱ ቻለሽ? ነገ ያዋለው ወይዘሮ ኒሜት። መደርደሪያው ላይ ላስቀምጠው? አይ ተይ፣ ወደ መኝታ ልሄድ ስለሆነ ነገ ታስቀምጫለሽ። መጀመሪያ ምግብ ትበያለሽ? አልበላም፣ እንቅልፌ መጥቷል። አንተ የበላኸውን በስፖርት ታቃጥለዋለ። ግን እኔ ምንድን ነው የማደርገው? ታዲያ ለምን አብረን ስፖርት አንሰራም? በፍጹም አይሆንም። ያው ስፖርት ቤት ውስጥ አይደለም። ለምሳሌ የእረፍት ቀን ላይ ወደ ጫካ ሰው በሌለበት ሄደን እንሩጥ። እሱ ጥሩ ነው። ራሳችንን አናፍሰን እንመጣለን። ለበይሰልም ለውጡ ጥሩ ይሆንለታል። አዎ ልክ ነህ። በዛውም ጥሩ አየር እናገኛለን። ወይ በይሰል መጣ። ጎበዝ ልጅ። ገዛ ልጄ? ገዝቼዋለሁ። ማየት ታየዋለሽ? እኔ ራሴ በጣም ጓጉቻለሁ። የኔ ልጅ ነው። ወደዚህ ጀርባው ላይ አትቆም። ሰው ከኋላ ቆሞ ጋዜጣ ሲነበብ በጣም እናደዳለሁ። ኧረ እባክሽን ተይው፣ ምንም ነገር አይፈጠርም። አየኸው ያን ገጽ? ምንድን ነው የሚለው? ምንድን ነው እሱ? ወንድም ያለ ይህንን ነግሮሃል? አይ አልነገረኝ። ሳይ ምንድን ነው? ምን ተብሎ ነው የተጻፈው? ደናደርሽ ማሪ፣ እንዴት አደርሽ? ይህን ልጅ መልካም ልደት ይሁንልሽ። መልካም ልደት ይሁንልሽ። ወይ አንቺን እዚህ ዓለም ላይ ይዤሽ በመምጣት የደለኛ ነኝ። ውድህ እኔ ቆንጆ ልጅ። አመሰግናለሁ ማዬ። ውይ ቆይ፣ የሆነ ሰው ደወለልኝ። አምላኪ ወይ፣ ዛሬ ቀኔ ገና ካሁን እያማረ ነው። አይ እኔ ቆንጆ። አባዬ እስቲ አናግሪ። ሄሎ፣ እንዴት አደርክ አባዬ? እኔ እንጃ፣ ምናልባት ተዘግቶ ነው የሚሆነው። እሺ እሺ፣ እኔም እነግራታለሁ። ደህና ሁን። ሊያገኝሽ አልቻለም፣ ኑሬታ ውስጥ ነው። አንድ የሚያደርገው ነገር አለ፣ እሱን አንቺ ታስተካክዋለሽ ብሏል። ኦ እሺ፣ አውቃለሁ። የፈለገ ይሁን፣ ያስታወሰኝ እንድነግርሽ ብሎ ነው። ቆይ ምን አይነት ደነዝ ነኝ? ልደቴን የሚያከብርልኝ መስሎኝ ነበር። አየሽ፣ ሁሉ የሰው ልጅ ተስፋ ሊያደርግ ይችላል። ስለፈጠረሽ አምላክ አባትሽን አታውቂውም። የራሱን ሁሉ በቅጡ አያስታውስም። የራሱንም ቢሆን ሌላ ሰውን የሚያስታውሰው። እባክሽን አትፍረጅበት የኔ ልጅ። በፊት ላይ ልክ 12 ሰዓት ሲሆን ደሪን ትደውልልኝ ነበር። የልደት የመጀመሪያው ደቂቃ ላይ ከማንም በፊት ቀድማ መልካም ልደት ትለኝ ነበር።
ሰዓት ውስጥ ይሞላ ቁጭ ብላ ተጠብቅ ነበር። ከዛ ለ12 ሰዓት ሲሞላ መልካም ልደት ትለኝ ነበር። የኔ ውድ አትከፊ። አሁን ግን ማንም ሰው ያስተውሰኛል ብዬ አልጠብቅም። ማንም ስለኔ አይጨነቅም። ግን እኔ እንደማልጨነቅ ታውቂያለሽ? በደንብ አውቃለሁ የኔ ልጅ። እማዬ እኔን ለማዝናናት ትሰቃያለሽ። ይሄ ነገርሽ አንድ ቀን ያሳብደኛል። በቃ ልዘንበት ተይኝ። ላብድ ነው ያልሽ ነው? ይሄማ በጨረሻ አይሆንም። ልጁ ግን አብዷል። ለይቶለታል እንዴ? እንዴት እንደዚህ ይላል? ቆይ አያረግም። አሊ እንደዚህ አይነት ነገር አያረግም። ይሄን ሁሉ ነገር አይለም። እንዴት ሊል ይችላል አባቴ ራውፍ? እኔም ያልኩት እሱ ነው። እንዴት ሊል ይችላል? ምን ያሰበ ነው? ቆይ በምንም ተአምር አያደርገውም። እጀግናው እንዳይ ተስፋ ማድረግ ብቻ ነው ያለብን። የሆነ ሰው ህይወት ይበላሻል። እሺ አሁን እኛ ምን ማድረግ ነው ያለብን? እኔ ምለው ግን ጋዜጣውን ከገበያ ለማውጣት አንችልም? እሱ ራሱ በጉጉት እየጠበቀ ነበር። እስካሁን ይሄን አይቶት ይሆናል። አምላኬ ሆይ አምላኬ ሆይ፣ ባሁን የእውነት ይጋጫሉ። የእውነት መጣላታቸው ማይቀር ነው። ወይ አሊ ወይ፣ ምንድን ያደረከው ልጅ? ደህና አደርሽ። ነስሪን እህቴ ደህና ነሽ? እድሜ ላንተ። አሁን እኛ ደህና አይደለንም። ደግሞ ምን ማለት ነው? አሁንስ በጣም የሚያሳፍር ነገር ነው። ከአንተ እንደዚህ አልጠብቅም። ምንድን ነው የተፈጠረው? ምን ነው የማይጠበቀው? ጀግናው በጣም ያዘነው። የምር በጣም ተሰምቶታል። ለምን? ምንድን ነው የተፈጠረው? ንገሩኝ እንጂ። ተው እንዳወራ አታድርገኛል። አሁን ተው። ከስርዓት የወጣ ንግግር እንድናገር አታድርገኝ። አንዴ ካወራሁት ወደኋላ መመለስ አልችልም። እንሂድ ቬሰል። እንዴ ቆይ ምን ሆናችኋል? አባዬ ታውቃለህ፣ እህቴ ነስሪን ወደዚህ ስመጣ አግኝቻት ነበር እና ያሳየችኝ ፊት ጥሩ አይደለም። የተፈጠረ ነገር አለ እንዴ? ንገረኝ። ደግሞ አፍህን ሞልተህ ትጠይቃለህ እንዴ? እንካ እስኪ የሆነውን ያውና ተናገር። ምን? እንደ ነፍሰ ገዳይና እንደ ጥፋተኛ አድርገህ ስለ እኔ ተናገርክ። በእኔ እንደምታፍር ተናገርክ። ይኸው ነው። ብሽቅ ናቸው። በእናት ምስኪን ወጣት በአባቱ ምክንያት ሙሉ ህይወቱ ተበላሽተዋል ይላል እንግዲህ። ስምህን ለመስቀል ብለህ ለምን እኔ ላይ ወቀሳ ለማድረግ ፈለግክ? ምን ሆነህ ነው? አባዬ እንደዚህ አይነት ነገር አላወራሁም። ይህንን ሁሉ ነገር አልተናገርኩም። ስታየኝ እብድ መስልሃለሁ እንዴ? አሊ፣ አንተ ሳትፈልግ ሊፈጥሩት አይችሉም። ፈጥረው ነው ያወሩት። ሙሉ ለሙሉ ውሸት ነው የጻፉት። አባዬ ሁሉም ስህተት ነው ካልኩት ሙሉ ለሙሉ ተቃራኒ ነው የጻፉት። እንደዚህ አይነት ነገር ሊያደርጉ እንደሚችሉ ታውቃለህ አይደል? አላውቅም፣ ብቻ ለከሳየው ግንፍል አለብኝና ራሴ መቆጣጠር አልቻልኩም። በጣም አዘንኩ። ይኸው እኔ አንተን የሚጎዳ ነገር በጭራሽ አልተናገርኩም። እመኔ እንደዚህ ያደረገችው እሷ ነው። በምንም ታምር እንደዚህ አይነት ነገር ላደርግ አልችልም። ራሷ የፈጠረችው ነገር ነው። አሁንስ በቃኝ። ሄሎ፣ ምን ማለት ነው? ይሄ ምን አይነት ነገር ነው? ቆይ እንዴት እንደዚህ አይነት ነገር ልታደርግ ትችያለሽ? ይሄ ምን አይነት ነገር ነው? ቆይ እባክህን ተረጋጋ። በዚህ በጠዋት መጮህን ታቆማለህ? ፈጥረሽ ነው? ይሄ ሁሉ የማይረባ ነገር እንዲጻፍ ያደረግሽው ፈጥረሽ ነው? በቃ የግድ መደረግ ያለበትን ነገር ነው ያደረግኩት። ቆይ መደረግ ያለበት ነገር ይሄ ነው? እስከነጭራሹ አስቤ የማላውቀውን ነገር እኮ ነው የጻፍሽው። ምን አይነት ሰው ነሽ? ቆይ አንቺ ሰዎች እንዲወዱ ተጠቂ የሚለው ሚና መጫወት ስላለብህ ነው። የሚወዱኝ በእንደዚህ አይነት መንገድ ከሆነ እንዳይወዱኝ ይቅርብኝሽ። ለእኔ ትልቅ ዋጋ ያለው ሰው አባቴ እኮ ነው። በምወዳቸው ሰዎች ማንም ሰው እንዲመጣብኝ አልፈልግም። ስለሌሎቹ አያገባኝም። ተግባባል? ይሄ የፕሮጀክቱ አካል ነው አሊ፣ ለምን አይገባህም? ፕሮጀክቱ ገደል መግባት ይችላል። ለእኔ ምንም አይመስለኝምሽ። ዋሸሽ። ድጋሚ በላይ ላይ ተንኮል ተጫወት። ስማኝ፣ ተረጋጋ። አንቺን ያወቅኩበት ቀንና ያንን ሰነድ የፈረምኩበት ቀን የተረገመ ይሁንሽ። ለማንም የማጠቅሙ መጥፎ ሰዎች ናቸው። እሺ አሊ፣ ተረጋጋ። በቃ ተረጋጋ። በጣም ተናዷል። በጣም እየጮኸ ነበር። ነገሩን እያፈጣጠንሽው ነው ጉልቺ። ሁለቱንም እግሮቹን በጥንቃቄ ብትይዥ ነው የሚሻለው። ቀስ በቀስ እንደዚህ ይህን ያህል በድንገት አትጫኙ። ከመጀመሪያው ጀምሮ ማን ምን እንደሆነ ማወቅ አለበት። ከዛ በኋላ አርፎ ይቀመጣል። ለማስቸገር እንኳን እንዳያስብ ማድረግ አለብኝ። ስሚ ልጄ፣ ግን ይህን ያህል ባትጫኙ መልካም ነው እኮ። ይሄ ልጅ እንደለመድናቸው አይነት ሰዎች አይደለም። የሳሄል ልጅ ነው። ውይ እውነት ለመናገር እኔ አሁን እሱን የማስተካከልበት ጊዜም ሆነ ትግስቱ የለኝም። በተቻለኝ ፍጥነት ወደ እርምጃ መግባት አለብኝ። ግን ይሄ ነገር ችግር ውስጥ ሊከተን ይችላል። ይህን ማሰብ አለብሽ።
አሁን ይሄን ልጅ ካጣሹ ለተኪ ምን በየለ ነገሮች ይላሉ። እስር ቤት ውስጥ ያለን ሰው በማመን እድላችን ማባከን የለብንም። ገና ገንዘባችን ይስጠና ይስጠን እንኳን የተረጋገጠ ነገር አይደለም እኮ። ግን ገንዘብ መስራት አለብን። ዝም ብለን እንዲሁ ቁጭ ማለት የለብንም። ገንዘብ ለመስራት ብለን ሙሉ ለሙሉ ባንተው ጥሩ ነው። ከመጠን በላይ ከተናደደና ስምምነቱ ማጣራት ከጀመረ ምን ሊፈጠር እንደሚችል ታውቂያለሽ? እስኪ ቆይ አስበው። ለማጣራት የሚሆን አቅም አለው? የካሳውን ገንዘብ ሲሰማ በጣም ተገርሞ ነበር። እኛ በደቃቅ ጽሑፍ ያሰፈርናቸውን ጽሑፎች ቢደርስበትስ? ከመጀመሪያው ጋር እንደማይመሳሰል ካወቀና ገብቷቸው ክስ ቢመሰርቱብንስ? ድጋሚ ዝጋቢያ ውስጥ መስራት አንችልም። የኔና አንቺ መጨረሻ ነው የሚሆነው። ውይ አባዬ፣ አሁን ሲሆነት ያረጀ ነው መሰለኝ። ምንም ነገር ለመሞከር ወደ ኋላ የማይለው ያደፋሩ ሰው የት ይዶ ነው? ትልቅ ስህተት እየሰራሽ እንደሆነ እየነገርኩሽ ነው። አባዬ ስማኝ፣ የኔ አሰራር እንደዚህ ነው። ስህተት ነው የምትል ከሆነ የፈለግከውን ማድረግ ትችላለህ። ግን ስለ ስራ ብቻ አስብ። ስማ አንተ፣ በር ላይ ስጦታውን ያስቀመጥክልኝ አንተ ነበርክ? ቆይ ምን ማለት ነው? ለምንድን ነው እንደዚህ የምታደርገው? መልካም ልደት ይሁንልሽ። በነገራችን ላይ እንደዚህ ስላደረክ በጣም ነው የገረመኝ። ግን ቢሆንም አመሰግናለሁ። ግን ቆይ ልደቴ እንደሆነ እንዴት አወቅ? ልደትሽን ፌስቡክ ላይ ነው ያየሁት። ምን ነው ደበረሽ? ለምንድን ነው እኔን ፌስቡክ የምታየው? ማን እንጃ፣ ዝም ብዬ ማየት ፈልጌ ነው። በልደቴ ቀን ለመጀመሪያ ጊዜ ምንም ሳላደርግ ይህ አመት ሊያልፈኝ ነው። ይገርማል። ታውቃለህ፣ ይሄ ለእኔ አዲስ ልምድ ነው። በአሁኑ አመት ማክበር የሚባል ነገር የለም። እኔ በህይወቴ ልደቴን አክብሬ አላውቅም። የእውነት ለምንድን አታከብረው? አንድ አመት ልደቴ ላይ ነው አባቴን ያጣው። የእኔ ልደት የእሱ ሙት አመት ነው። ስለዚህ ልደቴን ማክበር ያስጠላኛል። ልክ ነህ፣ ደስ አይልም። እሱ ከሞተ በኋላ ቀጣይ ልደቴ ቀን በሰባት ልጆች ተደበደብኩኝ። መቼም አረሳው። ግን እስከ ዛሬዋ ቀን ድረስ ለእኔ ምርጥ ልደቴ የነበረው ተኝቼ ያሳለፍኩት ልደቴ ነው። ልደት ሲነሳ ጥሩ ትውስታ የለኝም። ከዚህ በላይ ካወራ ባህር ውስጥ ወርውሬ እገባለሁ። እሺ ተበቃ፣ አላወራም። ተረጋጊ። አዎ፣ እኛ ትዳራችን ውስጥ ምንም ችግር እንደሌለ የምንናገርበት የጋዜጣዊ መግለጫ በትክክል በዚህ መንገድ ነው። ሌላ ቃላት አትነካም። አቶ ተኪን አንዴ ይፈርምበት። ይሄ ችሎቱ ማብቂያ ላይ የሚለቀቅ ይሆናል። እንኳን ደህና መጣሽ። በዚህ በኩል ነይ። ይኸው ነው በቃ፣ መሄድ ትችላለህ። እሺ፣ ደህና ዋይ።
ደናል በልጊን ወዴ እንዴት ነሽ ሱሪያ ከዚህ ቤት ለመጨረሻ ጊዜ ስትሄጂ እየተሳደብሽ ነበር የሄድሽው ተመልሰሽ የምትመጫል መሰለኝ ነበር ባክሽ በልጊን ይበቃል የድሮ ጓደኛማችሁስ ጣላታ ይሆኑን ግን አንዳንዴ እንዳንቺ ለየት ያሉ ሰዎች ይኖራሉ እሺ ዛሬ ፈለክሽው ነገር ብትናገሪ ምንም አይሰማኝም ይቂትን አናግረሽዋል አዎ አሁን ክሱን አንስተናል ምን ያህል ደስ እንዳለኝ ልነግርሽ አልችልም ያኔ እኔም ገደል የገባው መስሎሽ በጣም ደስ ብሎሽ ነበር ሰሞኑን ምን ያህል እንደተንከባከብኩሽ አስቢው በጣም እድለኛ ነሽ አይገርምም ሶሪያ ይግስ ያዘን እኔም ታመምኩኝ ያው የተፈጠረ ጉዳይ ነው እቀበላለሁ ግን እንደዚህ አይነት ነገር ዳግመኛ እንደማይፈጠር ተስፋ አደርጋለሁ አይታወቅም እንግዲህ አሁን የራሳችሁን መንገድ ብቻ ከሄዳችሁ ምንም አይነት ችግር እንደማይኖር ተስፋ አደርጋለሁ እኔ በኔ በኩል የራሴን ኃላፊነት እወጣለሁ አንቺ አታስቢ ምንም የምትይውን አላምንም ሶሪያ አንቺ ከዚህ በፊት መግሬ ስርስር ስትይ ኖረሻል ግን ልክ ዞር እንዳልኩኝ ስለኔ መጥፎ ነገር ማውራትሽን ትጀምሪያለሽ ድጋሚ እንደዚህ አይነት ነገር እንደምታደርጊ እርግጠኛ ነኝ እና ደግሞ ላረጀውሻ አዲስ ዘዴ ልታሳዩአችሁ በጣም ተሳፍረልሽ በጣም ያስከፋሽ ነው እነዛ የተከበሩ ጓደኞችሽ ካንቺ ጋር አብረው ያሾፉብኝ ሰዎች ድጋሚ ንገሪኝ እስኪ እኔን ማግኘት እንደጀመርሽ ያውቁ አይናደዱብሽም እንዴ እነሱ ደግሞ በዚህ ጉዳይ ምን አገባቸው እንግዲያውስ ነይ ስልክሽን አውጪ ፎቶግራፋንሽን እና በየቦታው ልቀቂ ድረገትሽ ላይም ለጥፊው በያ ሁሉም ሰው ፊት የሚቀርብ ቆንጆ ፎቶ እንነሳ በይ ፈገግ በይ ሳቂ አምጪው ወይ በጣም ነው የሚያምረው ውዴ በይ ልቀቂው መቼም ጣላቶቻችን ያብዳሉ ወይዘሮ ኒ ሜት ቡና እንድታፈይልን ጠይቀንሽ ነበር መልካም ልደት ይሁንልህ የሚለውን ቃል ሰምቼው አላውቅም ምክንያቱም እስከዛሬ ድረስ ማንንም ብሎኝ አያውቅም ቤተሰቦቼ መሆኑ ጓደኞቼ ማንንም ሰው ብሎኝ አያውቅም ከዚህ በኋላ ስለብቻኝነት አላማርርም እንዳታማርሪ ምክንያቱም በዙሪያሽ ብዙ ሰዎች ስላሉሽ ምንም የምታማርሪበት ነገር የለሽም ግን አንዳንዴ በዙሪያ ያሉ ሰዎች ለብቻኝነት መዳኒት አይሆኑልህም ግን ቢሆንም ናቸው ራቁሽም አራቁሽም የነሱ መኖር ይስማሻል ሁሌም ቢሆን በዙሪያሽ አሉ የፈለገ ነገር ቢኖር የነሱ ነሽ እነሱም ያንቺ ናቸው ከርቀትሽ አይደለም የምትተያዩ ምንም የሚያማርር ነገር የለብሽም እውነት ነው ለመጀመሪያ ጊዜ የሆነ ቦታ ላይ ራሴን አግኝቻለሁ በሰው ዘንድ ተቀባይነት ለማግኘት ጥሩ ነገር አድርጌያለሁ አሁን ድጋሚ ተገንጥያለሁ ድጋሚ ማንንም የማይፈልገው ሰው ሆኛለሁ ባዶነት ይሰማኛል እንደዚህ አይነት ሰው መሆን መጥፎ ነው ስሜቱን አውቃለሁ ለመወደድ ትቸኩላለህ ግን አያዩህም ትጎዳለህ ግን ማንም ካለህበት አወጣ ያው ይሄ ይገባኛል ማንንም አልወቅስም ግን አንዳንዴ አስበዋል ምናልባት የእውነት መወደድ ምን እንደሆነ ባውቅ ኖሮ ሌላ ሰው ለመወደድ አልሰቃይም ምናልባት እንደዛ አይነት ሰው ልሆን አልችልም ነበር በእንደዛ አይነት ቀረበሽኩሽ አይደል እኔ ምለው አሁንም ደብሮሻል እንዴ? በጣም ደብሮኛል። ለማንኛውም ልገምተው ማልችለው ነገር ነው ግን አንተን ማውራት ያን ያህል አልደበረኝም። እኔም ስለ ስጦታው በጣም አመሰግናለሁ። ምንም አይደለም። ቆይ አንድ ደቂቃ አትጂ። አይሆንም የምርህን አይደለም አይደል? በይ የምትፈልጉ ነገር ተመኙ። ኦ መልካም ልደት አስሊ። በጣም አመሰግናለሁ።
ሰላም እስኪ ማን ነው መኪና ውስጥ ያለው ነገር የሚያመጣልኝ ሰው የለም ምን ነው ማንም ሰው የለም ድጋሚ ለያችን ለምን አይነት ተንኮል እየሰራሽ ወይ አንተ ይበቃል ደግሞ ምታኛሉ ባስቸኳይ አባቴን ይቅርታ ጠይቅ እሺ ይቅርታ ብለህ ያጽናናል ጀግናው ይሄ ምንድነው ከኤግዚቢሽኑ ግጥሚያ በፊት የሰፈሩን ሰዎች እኔን ቲሸርት ለማልበስ አስቤያለሁ እኔን ያደረግሽው አልበቃ ብሎሽ ደግሞ የሰፈሩ ሰዎች ላይ መጣሽ አንተን የሚደግፉ ሁሉም ሰዎች እኔን ቲሸርት ያደርጋሉ የሰፈሩ ሰዎች እዚህ የሚለማመዱ ወጣቶች ሁሉም እኔን ይለብሳሉ ውጭ ነይ ውጭ እስኪ ቀስ በል የተጋጣሚ ደጋፊዎችም እኮ ያደርጋሉ ሴት በመሆንሽ ፈጣሪን አመስግኝ ምን ልታደርግ ነበር እኔ ልደበድበኝ ነበር የማይረባ ነገር አታውሪ ቆይ ምን ለማድረግ እየሞከርሽ ነው ያለሽው በቃ ሻውን አንቺን የሚችልበት አቅም የለኝም እኔን እንደ አሻንጉሊት ነው የምታየኝ አይደለ ስምምነቱ ላይ ፈርማል በሚለው ነገር ሁሉ ትስማማለህ እስከ ስምምነትሽ ተያይዘሽ ገደል መግባት ትችያለሽ ገባሽ አንድ ስምምነት ላይ ስለፈረምኩ በእነዚህ ትንንሽ የእጆችሽ እንደፈለግ ልታረጊኝ ትፈልጊያለሽ ደነዙ ለታኮ ነው ያልኩልህ አረ እንደዛ ነው አፌ ውስጥ ቃላቶች እየጨመርሽ ውሸት እየፈጠርሽ ነው ለታ የምትይልኝ እንደዛ ነበረብኝ ያ ካሜራውን የሰበርክበት ጋዜጠኛ ፍርድ ቤት ገትሮ ምን ያህል ሚዲያ እንደምትጠላ ይናገራል ይህንን ነገር እንዴትም ብለህ ማምለጥ ነበረብህ ስለዚህ ያደረግኩት አሁን ይህ ሁሉ ሰው በአንተ ፍቅር አብዷል ሁሉም ሰው ያዝንልሃል ህይወቴን በሙሉ በአዘኔት አይን ከሚያዩን ሰዎች እየራኩን የኖርኩት ገባሽ ማንም ለእኔ እንዲያዝንልኝ አልፈልግም ማንም ሰው እንዲራራልኝ አልፈልግም እኔ ራሴን በራሴ ነው ማሳደግ የምፈልገው ገብቶሻል አይደል ጨዋታው እንደዚህ ነው በቃ በህጉ መሰረት ነው የምንራመደው አንቺ ሞንሽግሽን በጣም ነው የምጠላችሁ ለእኔ ምንም ነገር ጠቅማችሁኝ አታውቁም ይገባሻል አይደለ ሂጂልኛውን ከዚህ ሂጂ እኔ እንደዚህ ማበሸቀጥ አትችልም ብዙ ነገር ያሳጣሃል አሊ ለስህተቴ በቃ ክፍያ ከፍያለሁ በይ አሁን ሂጂልኝ በቃ ሂጂ ደነዝ ነህ ደነዝ ባለጌ ነውረኛ ነሽ እሺ ሂጂልኝ በቃ ሂጂልኝ አልኩሽ አሁን አሊ በእርግጠኝነት በጣም ተጨንቆ ነው የሚሆነው ስላለፈው ነገር ማንም ሰው ሲያዝንለት በጣም ነው የሚጠላው ብዙ ሰው ስለዚህ ነገር የሚያውቅ አይመስለኝም አይደለ አውቃለሁ ምንድነው ግን የምናደርገው አባቴ ራውስ አሁን እስቺ ሴት በጣም እያበዛችሁ ነው እንዴት ላውቅ እችላለሁ አላውቅም ሲጀመር እኮ እዚህ ሀገር ውስጥ እንዴት እንደገባን አላውቅም ለማንኛውም ጥብሱን አይቼው ልምጣ ሰላም አሊና ጉልቼን አሁን አይቻቸው ነበር አሊ በጣም ተናዷል እያበዳ ይቸዋለሁ ሄጅልን እያለ እየጮህባት ነበር ምክንያቱን ታውቂዋለሽ አይ አምላኪ ሆይ ይህ ምንድን ነው አዎ ይህንን አይቶ ነው አሊ ያበደ እሱ ያላለውን ነገር እንዳወራ አድርጋ ጋዜጣ ላይ ወጣት ሰዎች ፊት ያለውን ነገር ለማስተካከል ብላ ነው የአሊ ልጅነት ቁስል ብላ ያወጣችሁ አሁን እንደሚፈጠር አላውቅም በጣም ተናደውባታል ግን ታውቂያለሽ ይሄ ነገር መጨረሻው ጥሩ የሚሆን አይመስለኝም ገንዘቡን አግኝተን ከዚህ ነገር ብንገላገል ጥሩ ነበር ግን እንደዛም ቢሆን አሊ ከዚህ ነገር ማምለጥ አይችልም ደሪን አግኝቼዋለሁ ምንድን ነው ግን ተነሽ መሄድ አለብን የት አስሊ ምግብ ቤት አሁን ይመጣል እኮ ምግብ ቤት ታያለሽ እንዴ ስሚኝ አሊን ከዚህ ሴት ማዳን ትፈልጊያለሽ ወይስ አትፈልጊም ንገሪኝ እፈልጋለሁ እንጂ እሺ እንግዲህ አስነይ ተነሽ ተከተይ አስሊ ታትቆጭችኝ ተራመች እንሂድ እያልኩሽ ነው አስሊ እወድቃለሁ ተይ በእንጂ የደሪንን ጥብስ ስጫት ወይ አባቴ አሁን ሂድ እኮ ወይ አይሆንም እንዴ አስሊ እብድ ነሽ እዚህ ምንድን ነው የምንሰራው ስርቆት እኮ ትልቅ ወንጀል ነው ደሪን አሁን እኮ መተናል በቃ አትፍሪ እናድርገው ቆይ ብንያዝስሽ ስሚን ደሪ የሁለተኛ ደረጃ ትምህርት ማብቂያ ፈተናን መልሶች ስንሰርቅ አታስታውሽም እንዴ በጣም ጎብዞች ነበርን እዛ ባረግነው ነገር ህሊና እየወቀሰኝ ነው ዘንበይ የመኪና ጭንቅንቅ ስለሌለ ከሀያ ደቂቃ በኋላ ደርሳለሁ ውለን ሴቶቹን ሰላም በለልኝ እሺ ምን አይነት ቆሻሻ ነው ሲያስጠላ አሁን አንድም ቃል እንዳታውጪ ሄሎ የጉልቻ አታያ ቢሮ ነው
ሰላም ደህና ነሽ መቤት? ወይዘሮ ጉልቼ ማናገር ፈልጌ ነበር። እኔ ከዶክተር አይሌ ማሐከል ነው የደወልኩልሽ። ምንድነው የምትይው? ጉልቼ እዚህ ቀጠሮ ለማስያዝ አመልክታ ነበር። ወይዘሪት ጉልቼ ወጣለች መቤት፣ ከፈለግሽ ግን በሞባይል ስልክ አልተገኛትች። እሺ እናመሰግናለን። ቻው። አይሽ አይደል ወጣለች? ክፍሏን ባዶ ነው። ጻፋን ያጃት እና እኔ ውስጥ ገባለሁ። እንዴት ብዬ ነው የሚይዛት? አስለኝ ምን ነገር አታወሪ። እስቲ በሆነ ነገር ለማገዝ ሞክሪ። ሰው እንዴት አርጎ ማታለል እንደምችል ታውቂያለሽ? ደሪን ተራመጂ ቶሎ በይ። አቤት። ሰላም፣ እንዴት አመሸሽ? ማንን ፈልገሽ ነው? ይህን እንዴት ያበሳቸው። ወይዘሮ ጅግደም እየወጣው ነው። መልካም ምሽት። አንተም ደህና ደር። እሺ ታዲያ አሁን በምን ልረዳሽ እችላለሁ መቤት? እኔ ጨፋሪ ነኝ። ወኪል የሚሆነኝ ሰው ፈልጌ ነበረ። ስለ ጉልቺ ሰምቼ ነበር። ወይዘሪት ጉልቺ ጨፋሪዎች ላይ ፍላጎት የላትም። አረ እንደዛ ነው? እሺ ደህና ምሽ። ላንቺም መልካም ምሽት። አይሆንም። ባንተ አስተያየት ሁለቱም ስልካቸውን አለመመለሳቸው የሆነ ችግር ያለ አይመስልም? ደሬ እንደዛ ያን ነገር አርጋለሁ። ምናልባት ሲኒማ ሄደው ይሆን እንዴ? ለማንም ሳያሳውቁ አይመስለኝም። እኔ አልመሰለኝም። የእኔ ጥፋት ነው። ዛሬ አንድ የማደርገው ነገር ስለነበር እሱን ሳሳድር ልጄን ችላ አልኳት። ያቺ ልጅ ቀኑን ሙሉ ብቻዋን ነበረች። ወይኔ እኔ ዛሬ አጠፋሁት። አታስቢ፣ ምንም መጥፎ ነገር የተፈጠረ አይመስለኝም። አብሮ መሆናቸው እርግጥ ነው፣ ግን ማታ ላይ መድኃኒቷን አልወሰደችም። ስሙ፣ እንደዚህ ቁጭ ብዬ ልጠብቅ አልችልም። ለፖሊስ ብደውል ይሻላል። ትንሽ እንጠብቃቸው ወይዘሮ ኢብሩ፣ ካልሆነ ወደ ፖሊስ ጣቢያ እንሄዳለን። እሺ አፍጥኙ። አትደናገጂ ደሬን፣ ትንሽ ጊዜ ስጭኝ። ኡፍ ቁልፉ ይሄም አይደለም። ኦ ይሄ ነገር እስከ ጠዋት ድረስ ይቆያል። አምጪው፣ እኔ ልሞክረው። እንኪ ይሄ በጣም ይገርማል። ይሄማ በጭራሽ አይሆንም። ከወንዶችም ጋር እንደዚህ ነሽ። ሁሌም ከኔ የበለጠ እድለኛ ነሽ። ጣትሽን ባንቀሳቀሽ ቁጥር የፈለግሽውን ታገኛለሽ። እኔ ራሴን አስጨንቄ መድኃኒት ውጣለሁ። ወሬሽን ታወሪያለሽ ወይስ ወደ ጉዳያችን እንግባ? መሳቢያ ውስጥ ይኸው። መብራቱን እናብራው እንዴ? ይቻላል ውዴ፣ ከፈለግሽ ሙዚቃውን ሞቅ አድርጊው። ሆ የስልክሽን መብራት ተጠቀሚ። ወይኔ 33 ስልክ ተደውሎልኛል ይላል። ደሪን ተይው፣ ስልክሽን አጥፎ ቸኩለን አልኩ። አስሊ ተቆልፏል። የሆነ እሹል ነገር ይዘሻል እንዴ? አንቺ ምን ሆነሻል? በሹል ነገር ምን ልታደርግ ያስበሽ ነው? አስሊ የለሽም ወይስ አለሽ? እሺ ቆይ ልይ፣ እስቲ የጥፍር መሞረጃ ነበረኝ። እንኪ የምታደርጊው እንሽ። ፊልም ላይ አይቼ ነው፣ ከተሳካልኝ ልሞክረው። ፊልም ላይ ብዙ ነገር አይቻለሁ፣ ግን በሚያሳዝን ሁኔታ የትኛዎቹም ከእውነት ህይወት ጋር የሚገናኙ አይደሉም። ምንም ያገናኘው ነገር የለም። ዝም በይ እስቲ፣ ትኩረትን እየሰረቅሽብኝ ነው። የምን ትኩረት ነው ከአንቺ እየሰረቅኩ ያለሁት? እየቀለድሽብኝ መሆን አለበት። በጣም ነው የሚገርመው። ያው ይህ አይደለም፣ ይህ አይደለም። አሊስ ሚስ ተብሎ ተጽፏል። አስሊ ያገኘሁት መሰለኝ። ወይ አምላኬ
ነገ ማድረጋችሁም ያሳዝነው ቦታ ያመልጣን አደረኩ። ብዙ አቆይም እዚህ ጋር ጠብቀኝ። በጣም ይደብረኛል። ስለዚህ አብሬሽ ልምጣ? ነው በቃ አልቆይም አልኩኮ። አይ አብሬሽ እመጣለሁ። በዛውም ቢሮሽን አይዋለሁ። መቆየት የለም ወዲያው እንወጣለን። እሺ ሰማኸኝ? እሺ። ይሄም አይደለም። ይሄ ጋዜጣው ላይ የወጣው ጽሑፍ አይደለም። ይቺ ጠንቋይ ስለሱ በጣም አጣርታለች። በጣም ይገርማል። በተቻለን ፍጥነት ስምምነቱን ማግኘት አለብን። ቶሎ አግኝተ ነው ከዚህ መሄድ አለብን። ማንም ሰው ያለ አይመስልም። አዎ። እና ብቻችን ነን ማለት ነው? አዎ። ምን ነው? እስቲ የሚሆነውን አብረን እናያለን። አንቺም ሰምተሽዋል? አሃ ተደበቂ ተደበቂ። ይቺ ደነስ በሩን ሳቆልፍ ሄዳለች። በጣም እኮ ነው የሚገርመው። መቼም አትማርም። በቃ በለው ኮስታ ራሴ ታለቃ እንዴት ያማልላል እባክሽ። እይ ጫንተ ደግሞ እሺ፣ ምንድን ነው ተፈጠረው? ለምንድን ነው የተከፋፈቱት? መጠጥ የለሽም እንዴ? አየለኝም። እኔ ቢሮ ውስጥ አልጠጣም። አሃ መርህም አለሽ ማለት ነው። አግኝቼዋለሁ። በል እንውጣ። አቁሚ፣ አትቸኩይ። እዚህ ጋር በጣም ደስ ይላል። ተው እንጂ በጣም እርቦኛል። እባክህ እንሂድ። እኔም ሌላ ሻይ ላምጣላችሁ? አይ ለኔ ይቅርብኝ። በጣም አመሰግናለሁ፣ ግን ከዚህ በላይ እስከ መቼ ነው የምንጠብቃቸው? በሻይ ራሳችንን እየሞላን እኮ ነው። አሊ፣ ደሪንን ለማግኘት ከፈለክ ደጋግመህ ደውልላት። እሺ። ይህንን አምጪ። የማን ስልክ ነው የሚጠራው? ከኔ አይደለም የመጣው፣ ያንቺ መሆን አለበት። ቆይ አንዴ። ምንድን ነው? የተፈጠረ ነገር አለ? ምንድን ነው? ትሰራላችሁ? እስኪ ውጡ ውጡ። ጉልቼ፣ ምንድን ነው የተፈጠረው? እንግዲህ እዚህ ማን እንዳለ ገምት እስኪ። አስሊ፣ ደሪ እዚህ ምን ትሰራላችሁ? አንተ ራሱ እዚህ ምን ትሰራለህ? በቃ ከዚህ በላይ ምንም ነገር ማድረግ አልቻልክም አይደል? ማፈሪያ ነህ። ሴቶች በጣም ትልቅ አደጋ ውስጥ ናችሁ። በአሁኑ ደግሞ በጣም አበዛችሁት። ምን ልታመጪ ነው? ያው ለፖሊስ እደውላለሁ። ጉልቼ፣ አስፈላጊ አይደለም። ይህንን እዚህ መጨረስ እንችላለን። አንተ እዚህ ውስጥ አያገባህም። ደዊ ደዊ፣ ጥሪያቸው የምንፈራ እንዳይመስልሽ። በይ ደዊላቸው። ደሪ፣ ምን እያደረግሽ ነው? አልፈራም፣ የፈለገችውን ታድርግ። ይቺ በጭራሽ አታስፈራራኝም። አማቼ፣ እባክህ የሆነ ነገር አርግ። ሄሎ አለቃ፣ እርዳታ ፈልጌ ነበር። ቢሮዬን ሰብረው የገቡ ሰዎች አሉ። አዎ ይዣቸዋለሁ። እባክህን አንዴ እዚህ ልትመጡ ትችላላችሁ? ኡፍ ደሪን፣ አፈህን ዝጋ። የምን ደሪን ነው? የምርህን ነው? ምንም አታፍረው? እስቲ እርዳት። ምንም እንኳን ቢሆን ድሮ ተወዳት ነበር። አዎ ሰዓቱ የስርቆት አላማላቸው።